እንደ ሀገር የተጀመረው የሌማት ትሩፋት መርሃ ግብር በሲዳማ ክልል በእጅጉን ለውጥ አምጥቷል ይህንን ተከትሎም የፌዴራል ግብርና ሚኒስትር ክልሉ ላከናወነው የሌማት ትሩፋት መርሃ ግብር ይበልጥ ውጤታማ ሆኖ የህብረተሰቡን ፍላጎት ለማርካት ያስችል ዘንድም ሁለት የወተት ማጓጓዣ መኪና ድጋፍ አበርክቷል የሲዳማ ክልል እንስሳት ሀብት ልማት ቢሮ ኃላፊ ተክሌ ጆምባ በፌዴራል ግብርና ሚኒስትር የተደረገው የመኪና ድጋፍ ለደቡባዊ ሲዳማ ዞን ና ለማዕከላዊ ሲዳማ ዞን የወተት ማጓጓዣ መኪናውን አስረክበዋል በዚሁ ጊዜ የሲዳማ ክልል እንስሳት ሀብት ልማት ቢሮ ኃላፊ አቶ ተክሌ ጆምባ በክልሉ በውተት ልማት ዘርፍ ላይ በርካታ ህብረት ስራ መደራጀታቸውን ገልጸው የሊማት ትሩፋቱ ተግባራዊ ከተደረገ ጊዜ ጀምሮ የወተት ምርት ከክልሉ አልፎ ወደ ማዕከላዊ ገበያ ማቅረብ ስለመቻሉም ተናግረዋል በአሁኑ ሰዓት ከአካባቢም አልፎ ከአዋሳ ገበያም አልፎ ከአካባቢ ገበያም አልፎ ወደ አዲስ አበባ ገበያ ከስዳማ ክልል ወተት እየተጫነ ነው የሚገኘው ለምሳሌ ከሀምላ አንድ እስከ መስከረም 26 ድረስ 186 ሊትር የወተት ምርት ወደ አዲስ አበባ ገበያ ማቅረብ ተችሏል ይሄ በተለይ ሌማ ትሩፋት የተባለው መርሃ ግብር ትክክለኛ መሆኑን ወተት ብቻውን የስራ እድል ምንጭ የሀብት ምንጭ እየሆነ መሆኑን የሚያሳይ ትክክለኛ ማረጋገጫ ያገኘንበት ነው የፌዴራል ግብርና ሚኒስትር ያደረገው የመኪና ድጋፍም ለዚሁ ስራ አጋሽ ስለመሆኑም ሀላፊው ተናግረዋል ከዛሬ ጀምሮ አንደኛ ወተት የሚያጓጉዝ መኪና አግኝተዋል ሁለተኛ ከዚህ በፊት ወተት ይህ ገበያ አጣን ገበያ ወዳለበት ማድረስ አልቻንም የሚል ችግር ከዛሬ ጀምሮ ተቀርፏል በዚህ ሁኔታ መቀጠል ከተቻለ እጅግ በጣም ውጤታማ ስራ መስራት ይቻላል የደቡባዊ ሲዳማ ዞንና የማዕከላዊ ሲዳማ ዞን ዋና አስተዳዳሪ መንገሻ ፊታሞና መንግስቱ ማቴዎስ የወተት ምርት ብክነትን ለመቀነስና ህብረተሰቡን የወተት ፍላጎቱን ለማርካት ያስችል ዘንድ የተደረገው ድጋፍ ትልቅ ጠቀሜታ እንዳለው አብራርተዋል ዞናችን ውስጥ ደግሞ አለታ ወንዶ ብቻ ሳይሆን አለ ጮኮ ወረዳ በዛ ላይ ከአለ ማይበር ዳራ ወረዳ ላይ በዛ ላይ የነዘን ማብራቶች ጭምር በአንድ ላይ አሰባስበው ወደ ማዕከላዊ ገበያ ወደ አዲስ አበባ ለማቅረብ ምቹ ሁኔታ የሚፈጥረ ነውና ትልቅ እድል ነው ያገኘ ይሄ መኪና ከፍተኛ ጠቀመ የታለው በተለይ አርሶ አደሩ ታች የሚባክነውን የወተት ብክነትን በተለያየ ሁኔታ ገበያ በማጣት ወደኋላ ከማምረትም ባትም ወደ ኋላ የሚሆነውን አርሶ አደር በመደገፍ ረገድ ከፍተኛ አስተዋጽኦ ያለው መኪና ነው ከደቡባዊ ሲዳማ ዞን ና ከማካከላዊ ማዞን የመጡ ህብረት ስራ ማህበራት በበኩላቸው ድጋፉ የወተት ምርቶችን ወደ ማዕከላዊ ገበያ ለማቅረብ ና በዘርፉ ላይ የሚታዩትን ችግሮች ለመቅረፍ ያስችላል ሲሉም ተናግረዋል ገበያ ለማፈላለግ ችግር ነበረብን ምክንያቱም ማጓዣ እስከለለ ድረስ ከዚህ ወደ ካምፓኒው ወተት ወደሚረክበው ካምፓኒ ለማቅረብ አልቻልንም ማንኛውም ካምፓኒ መጥቶ የሚደራደረው እኛ ጋ ነበረ ከዛ የሚጭኖም በራሱ መኪና ና በራሱ ትራንስፖርት ነበር አሁን ላይ ወተታችን ጥራቱን ጠብቀን አቅርበን በምኪናችን ተንቀሳቀሰ ውጤታም እንሆናለ ምርታችን ከየ አካባቢ ሰባስበን እስከ አርሶ አደር ድረስ ገብተን በጥልቀት ገብተን አሁን ለምሳሌ ገጠር ላይ መኪና ወተር የሚያጋባት አካባቢ ሰዎች እንትናቸው ተሸክሞ ነው የሚያመጡት ያንን ደግሞ እኛ ንሱ ገብተን ወደ ትምህርቱን አሰባስበን ወደ ማዕከላዊ ገባን ለማሰባሰብ ይሄ ማግናኛችን ትልቅ ተስፋ ነው በጣም ደስ ብሎናል በክልሉ ውስጥ ሀያ ሁለት ወረዳዎች ላይ ወተት አምራች እንዲሆኑ እየተሰራ ስለመሆኑ የገለጹት የሲዳማ ክልል እንሰሳት ሀብት ልማት ቢሮ ኃላፊ ተክሌ ጆንባ ተግባሩን አጠናክሮ ለማስቀጠል እቅድ ስለመያዙም ተናግረዋል በሀያ ሁለት ወረዳዎች ላይ ወደ 669 የሚሆኑ መንደሮች አሉ የወተት መንደሮች አሉ በእነኝም መንደሮች ላይ ሁሉም አርሶ ደር በኩታ ገጥም ወተትን እንደ አንድ ስራ አድርጎ እንድሰራ ከሁሉም ቤት ወተት እንዲወጣ ለቤት ፍጆታ ብቻ ሳይሆን ለልጆቻቸው ብቻ ብለው ሳይሆን ለገበያ ብለው ወተት እንዲያመርቱ እያደረግ ነው የምንገኘው ይህንን አሁን በሶስት ወረዳዎች ላይ ጀምረናል ከሶስት ወረዳዎች የተሰበሰበው ምርት ወደ አዲስ አበባ ገበያ እየቀረበ ነው ያለው በሚቀጥለው አመት አስር እናደርጋለን በሚቀጥለው አመት ደግሞ ሁሉም ወረዳዎች ወተት ከራሳቸውም አልፈው ከአካባቢዎችም አልፈው ኤክስፖርት እስከ ማድረግ እንዲደርሱ እየሰራን የምንገኘው